ሰላም ኮንደና መጣችሁ ለኔ ተፈጽሟል ፕሮግራም እንግዳይ ነኝ ዛሬ ሼላችሁ የመጣሁት የ35 ቀኑን ትምርታችንን ነው እግዚአብሔርን የሚታዘዙ ሰዎች እንዴት እንደማይራቡ እንዴት እንደማይጠሙ እግዚአብሔርን እንደማያሳፍራቸው የሚያሳይ ደስ የሚል ክፍል ነው እሱንም ታገኙት መጽሐፈ ነገስት ቀዳማዊ ላይ ምዕራፍ 17 ከቁጥር 1 እስከ 16 ነው ወይም ደግሞ አንደኛ ነገስትም ተብሎ ይባላል የመጀመሪያ አንደኛ ነገስት መጽሐፍ ላይ ምዕራፍ 17 ከቁጥር 1 እስከ 16 ላይ ይሄንን ታሪክ ታገኛላችሁ ስለ ኤልያስ ነው ኤልያስ እግዚአብሔርን የእግዚአብሔር አገልጋይ ነው እግዚአብሔር በምድሩ ላይ እሱ በሚኖርበት ከተማ ላይ ዝናብ ስላልጣለ ስላልሰደደ ወደ ምድር የሚኖርበት ከተማ ደረቅ ነበር የሚጣጣው የሚበላው አልነበረም ከዛ እግዚአብሔር ቃል ወደ ኤልያስ መጥቶ ሂድ ወደ ምስራቅ ሂድ ይለዋል ከዛ ምስራቅ ወደ ምስራቅ ሄድና እንደገና ከዮርዳኖስ ትዩ ባለው በኮራት ፋፋ ውስጥ ተሸሸ ይለዋልና ከዛ ወንዝ አለ ቡኮ ወንዙ ጠጣለው እንደገና ቁራዎችን ደሞ አዛለው እነሱ ወፎቹ ይመጣሉ ይመግቡሃል ስጋም እንጀራም ይሰጡሃል ብሎ እግዚአብሔር ይህንን ቃል ለኤልያስ ነገረው ከዛ ኤልያስ እግዚአብሔርን በመታዘዝ እግዚአብሔር ያለው ቦታ ሄደ ወደ ምስራቅ በዮርዳኖስ ፊት ለፊት የሚታየው በኮራት ፋፋ የሚባለው ቦታ ተሸሸገ ከወንዙ መጠጣት ጀመረ ቁራዎቹ ደግሞ በቀንም በማታም እየመጡ እንጀራውን እና ስጋውን ያበሉት ነበር እና እግዚአብሔር እንዴት ቁራዎችን እንደሚያዝ ወፎችን እንደሚያዝለት እና እንደሚያበላ ሰውን የእግዚአብሔርን አገልጋይ በዚህ ማየት እንችላለን ማለት ነው ከዛ ወንዝ በሚጠጣበት ጊዜ እንደገና ዛም አካባቢ ዝናብ ስላልነበረው ከትንሽ ጊዜ በኋላ ያ ወንዝ ይደርቃል ከዛ እግዚአብሔር እንደገና ወደ ሌላ ከተማ ሂድ ብሎ ያንን ወደዛ ከተማ እንዲሄድ ወደ ሰራፕታ የሚባል ቦታ እግዚአብሔር ተነስና ሂድ ብሎ እንደገና በቃሉ ነገረው እግዚአብሔር ማለት ነው ለኤልያስ ከዛ እዛ ደግሞ አንድ ባልቴት እንድትመግብህ አዘዣለሁ መጀመሪያውን አስቡት ቁራዎችን አዘዣለሁ አለ እንደገና ደግሞ አሁን ባልቴት የምትሄድበት ቦታ ባልቴት ሴትዮ አለች አሮጌት ሴትዮ ማለት ነው እሷ እንድትመግብህ አዘዣለሁ አለው ማለት ነው ከዛ ኤልያስ ልክ እንዳለው ወደዛ ከተማ ይሄዳል ከዛ የሆነች አሮጌት ወይም ባልቴት ባሏ የላትም እሷ ለልጇና ለእሷ እንጨት እየለቀመች ያገኛታል ከዛ ውሃ የምጠጣው አምጪልኝ ብሎ ይላታል ከዛ እሷ ደግሞ ውሃ ልታመጣለት ልትሄድ ስትል እንጀራም ደግሞ ቁራጭ ካለሽ አምጪልኝ ይላታል ከዛ እሷ ደግሞ እውነቱን ለመናገር እኔ ምንም ምግብ ዱቄት ያለችኝ በጣም ትንሽ ናት እንደገና ደግሞ ዘይትም ያለችኝ በጣም ትንሽ ናት እና እኔና ልጄ እሱን በልተን በቃ ልንሞታለን እና ለሱ ነው አሁን እንጨቱን ምሰበስበው ትለዋለች ከዛ እሱ ደግሞ ኤልያስ ደግሞ አትፍሪ ይላታል እና ደስ የሚለው በእምነት ተናገረ እና አትፍሪ ሄደሽ እንዳልሽው አድርጊ ጋግሪ ግን መጀመሪያ ለእኔ ትንሽ እንጎቻ ትንሽ እንጀራ ጋግረሽ ለእኔ መጀመሪያ አምጪ ከዛ ለአንቺ እና ለልጅሽ ብይ ይላታል ከዛ እሷ ልክ እንዳላት ኤልያስ እንዳላት አደረገች ከዛ በኋላ ኤልያስ ደግሞ ምን አላት እውነቱን ለመናገር በቃ በእውነት በእምነት ተናገረና ምን ብሎ አላት ዱቄቱ ከማደጋው አይጨረስም ዘይቱም ከማሰሮ አይጎድልም ብሎ ይህንን ነገር ተናገራላት ማለት ነው እውነት እግዚአብሔር በምድሩ ላይ ዝናብ እስኪያመጣ ድረስ ያለሽ ዱቄት አያልቅም ያለሽም ዘይትም አያልቅም ብሎ በእምነት ተናገረ ነብይ ስለነበረ ተናገረ ይህንን ከዛ እውነትም እግዚአብሔር በእሷ አንደበት ሆኖ ስለተናገረ እሷም እንደገና ኤልያስም ልጇም እየበሉ ብዙ ቀን ቆዩ እና ዱቄቱም አላለቀም እንትኑም ዘይቱም አላለቀም እና
እግዚአብሔር አያችሁ እንዴት እሱን የሚተማመኑት ልጆች እንደማያስርብ ኤልያስን ብቻ ሳይሆን ኤልያስም ኢቭን ተረቦም ይያለ ኤልያስ ሂድ ተብሎ ቁራዎችን ታዞለት የሚጠጣው ቦታ ወደ ምንጭ ወደ ወንዙ ተልኮ እንዲጠጣ አደረገና የእግዚአብሔርን ቃል የሚያዳምጡ የእግዚአብሔርን ድምጽ የሚያዳምጡ ሰዎች አይራቡም። የሱ ልጆች ስለሆኑ ይሄ ሁሉ እንደሚያስፈልጋቸው እግዚአብሔር ስለሚያቅ በመንገዱ በመንፈሱ ይመራቸዋልና ይሄንን ተማርቶ ኤልያስ ለሱ ብቻም ሳይሆን ለባልቴቷም ራሷ ለዛሽ ላሮጊቷም ሴትዮ በረከት ሆኖላታልና እሷም ልጇም ከመሞት ከሞት ተራፉ የነበራት ጥቂት የነበረቻት እንትን ዱቄትና ዘይት አላለቀም በቃ ቢዛቅ ቢዛቂ ታያችሁ ትንሽ እሷ በልቼ ይሄንን እንሞታለን እኔም ልጄ የሚያለችው ለብዙ ጊዜ በቃ ምዝግ እግዚአብሔር ዝናብ እስኪያመጣ ድረስና ምግቡ እንትን ውሃውም ሁሉ ነገር በዱቄቱ ሙሉ እስኪመጣ እስኪገኝ ድረስ እግዚአብሔር ያችን በበረከትና የእግዚአብሔር በረከት ካለ ጥቂቷን ነገር ለብዙ ጊዜ እግዚአብሔር እንደሚያበላን ከሷም ተርፋ ኤልያስን እግዚአብሔርን ልጅ አገልጋይ ተቀብላ ለሷም እሱም ለሷ በረከት አመጥቶላታልና እሱም በመታዘዙ ለሷም በረከት ሆነላት ማለት ነውና ፊልጵስዩስ 4 ምዕራፍ 4 ቁጥር 6 እስከ 7 እንደዚህ የሚል ቃል አለ። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። አይምሮን ሁሉ የሚያልፍ እግዚአብሔር ሰላም ልቦናችሁና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ስለዚህ በአንዳች ነገር መጨነቅ እንደሌለብን ዋናው እግዚአብሔር በልመናችንን ማስታወቅ ነው። በቃ ለእግዚአብሔር እግዚአብሔር ልጆች ከሆነን የምንለምነው ነገር ስንለምኑ ይሰጣቸዋል ስላለ የምንለምነው እንደሚያስፈልገንም ስለሚያቀባታችን ስንለምነው መንገዱን መውጫውን ደረቀ ሆኖ ቦታ ትታችሁ ሂዱና እዚህ ምታገኛላችሁ ከውሃው ታገኛላችሁ ትጠጣላችሁ ትበላላችሁ ብሎ ያዘናልና ዋናው ድምጹን መስማት አለብን። ከእግዚአብሔር ጋር አንድ መሆን አለብንና እግዚአብሔርን ድምጽ የሚያዳምጡ ሰዎች አይራቡም አይጠሙምና በዚህ መማር እንችላለን። ማቴዎስ ምዕራፍ 6:31 ላይ እንደዚህ የሚል ቃል አለ። ምን እንበላለን? ምንስ እንጠጣለን? ምንስ እንለብሳለን? ብላችሁ አትጨነቁ። ይህንስ ሁሉ አህዛብ ማለት እግዚአብሔርን የማይፈሩ የማያውቁ ሰዎች እነዚህ ይህንን ሁሉ አህዛብ ይፈልጋሉ ይላል። አያችሁ? ይህ ሁሉ እንደሚያስፈልጋችሁ የሰማዩ አባታችሁ ያውቃልና። አያችሁ? ምን እንበላለን ምን እንጠጣለን ብለን መጨነቅ እንደሌለብን እግዚአብሔር ራሱ ያውቃል። ምን ምግብ እንደሚያስፈልገን ያውቃል፣ ምን እንጠጣው እንደሚያስፈልገን ያውቃልና። ነገር ግን አስቀድማችሁ ይላል አያችሁ፣ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። የምንበላው ምን እንጠጣው ይጨመርልናል። አስቀድመን መጀመሪያ ምንድነው መፈለግ ያለብን? የእግዚአብሔርን መንግስት ጽድቁን ነው መጀመሪያ መፈለግ ያለባችሁ ነው። የእግዚአብሔር መንግስት ወይም ደግሞ የእግዚአብሔር ጽድቅ የሆነው እግዚአብሔርን ኢየሱስ ክርስቶስን ማመን፣ የእግዚአብሔርን ትእዛዝ ማወቅ፣ የእግዚአብሔርን ቃል መታዘዝ ማለት ነው እና የእግዚአብሔርን ሀሳብ ወደ እሱ ሀሳብ ስንመጣ እኛ የሚያስፈልገንን መጠጣት ካለብን የምንጠጣው ያውቃል፣ መጠጣት እንዳለብን ያውቃል፣ መብላት እንዳለብን መልበስ እንዳለብን ይህንን ሁሉ የሰማዩ አምላክ ስለሚያውቅ እሱን ሊሰጠን ዝግጁ ነው። ለምኑ ይሰጣቸዋል ስላለ ማለት ነው። ስለዚህ በዛሬ ታሪክ ተምረናል። ኤልያስን አላስራበውም፣ አላስጠማውም፣ እንዲያውም አዞለታል። ምድሩ ሁሉ የእግዚአብሔር ነው፣ ውሃው የእግዚአብሔር ነው፣ ከወንዙ ጠጡ ይለናል። ጥበብ ከጎደለን ከዚህ ቦታ ሄዳችሁ ይህንን ታገኛላችሁ ብሎ ይለናል እና እንደገና ደግሞ ለሌላውን በረከት እንሆናለን እና የሴትዮዋም የባልቴቲቷም መታዘዝ ደስ ይላል አላችሁ። ስናካፍል ስንሰጥ ነው የምንቀበለው እና እሷ ባላት ትንሿን ስትሰጥም ደግሞ ብዙ መጣላት፣ ብዙ በረከት መጣላት እና ስጡ ይሰጣችኋል እንደሚለው የእሷም ደግሞ በመስጠቷ ብዙ እንዳተረፈች በዚህም መማር እንችላለን።
ዛሬ ያለኝ ይሄ ነው። በጌታስ ፍቅር ሰናበታችኋለሁ። በሱ ፈቃድ ደግሞ ነገ እንገናኛለን። ደህና ሁኑ።